በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረክ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘተሰሃለነ ወገብረ መድኃኒተ ለሕዝበ እዚአሁ ይቅር ያለን ለወገኖቹ መድኃኒትን ያደረገ አምላክ አበው አምላክ እስራኤል በጥንተ ተፈጥሮ የፈጠረን በአዲስ ተፈጥሮ ያከበረን ስለ ይቅርታው ስለ ምሕረቱ ስለ ራዩ ስለ በጎነቱ ሁሉ ከሁሉ አስቀድሞ ስሙ የተመሰገነ ይሁን የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ ወላዲተ አምላክ ድንግል ማምላክ እናቱ ቅዱስ ዕፀ መስቀሉ ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሳ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ ፍሳ ሰላም ተድላ ደስታ ፍቅር አንድነትን ገነት መንግስተ ሰማያትን የሰጠን አምላክ አበው በድጋሚ ስሙ የተመሰገነ ይሁን። ያው እንዳመቸን ሰሞኑን እንግዲህ ተዝካረ ትንሣኤው ስለሆነ ጥቂት ጥቂት ነገሮችን እንነጋገራለን ብዬ ተስፋ አድርጋለሁኝ። ትናንት ተዝካረ ሰማዕታትን አይተናል። ዛሬ ደግሞ የዝክር እንዳልተረሳ ተስፋ አድርጋለሁ። ጥሩ። አንደኛ ወርሃዊ የቅዱስ ሚካኤል ሊቀ መላእክት በዓል ነው። ሁለተኛ አባታችን የአባ ሳሙኤል ዘቆየጻ የታላቁ ነቢይ የቅዱስ ኤርምያስ የባሮክ የአቢሜልክ የለእስክንድሮስ የሌሎችም ቅዱሳን በዓል ነው። በዕለተ ትንሣኤው መታሰቢያ ደግሞ ዛሬ ማዕዶት ነውና ጥቂት እንደ 5-10 ደቂቃም ቢሆን ስለ ማዕዶት ጥቂት ነገሮችን እነጋገራለን። ወበዛት ምንም እናነባለን፣ ያጭር ነው በጣም አንድ ገጽ እንኳ አይሞላም። ከሁሉም የሚቀድመው ግን ምናልባት መዝሙር እንዘምራለን። ከትንሣኤው መዝሙር ከመዘመራችን በፊት የአንዲት መልእክት ብጤ ልንገራችሁ። እንግዲህ ያው ጊዜው እንደምታዩት እየሆነ ነው ያለው። ምንም ነገር በማስፈራራት በምንም ነገር ልንነግራችሁ አንፈልግም፣ ልናታልላችሁ ወይም ልናስፈራራችሁ አንፈልግም። ግን ራሳችንን ችለን በቤተ ክርስቲያን ራሳችንን ችለን ማለት እያንዳንዱ ክርስቲያን ለራሱ አለት መሆን አለበት። እያንዳንዱ ክርስቲያን ራሳችንን ችለን መቆም መልመድ አለብን። አደራ የምላችሁ ማንንም አትከተሉ፣ ማንንም አትከተሉ። ከሰው መርጣችሁ ምሰሉ፣ ከሰውም ምረጡ፣ ከሰውየውም ላይ ምረጡ። ከሰው ምረጡ ማንን እንደምትመስሉ። ምሳሌ ይሆነኛል ብላችሁ ያ ምሳሌ ይሆነኛል ከምትሉት ሰው ደግሞ ከግብሩ ከጠባዩ ምረጡለት። አስቸጋሪ ነው። የሰው ደና የእንባጮ ግንድ የለውም የተባለበት ዘመን ላይ ደርሰናል። ጥንቃቄ እናደርግ በምንም ነገር ቢሆን። ደግሞ ከምንም ነገር በላይ ለእግዚአብሔርና ለስርዓቱ ቅድሚያ እንስጥ። እኔ አንዳንድ ጊዜ ማለት የሰው ልጅ ስህተት የሆነን ነገር ቢያንስ በሶስት ምክንያት ይናገራል። አንደኛ ሆን ብሎ ለክፋት፣ ያ ማለት ቆርጦ ጋር እንመሳት ልግባበት ብሎ። ሁለተኛ ባለአዋቂነት፣ ባለመማር ያጠፋል። መጀመሪያው ይሁኔ ብሎ ለክፋት ነው። ሁለተኛው ባለመማር፣ ባለአዋቂነት። ሶስተኛው በንዴት በተመሳሰለ ምክንያት። የቤተ ክርስቲያን ስርዓት ግን ስህተት መሆኑ አለመሆኑ እንታ ሊቀ ሊቃውንት ይላሉ። ዳኛው ማን ነው? መጽሐፍ ነው ዳኛች። ምንም ነገር ቢፈጠር ዳኛው መጽሐፍ ነው። ሰው ያለበት ማዕረግ ዳኛ ያደርገው። ዳኛ እውነት ነው። እውነት ያለ ደግሞ ከመጽሐፍ ነው። ስለዚህ ምንም ነገርን በመጽሐፍ ነው የምንለካው። ከመጽሐፍ የበለጠ ዳኛ የለም። አበው ምን ይላሉ? መጽሐፍት ቢጣሉ ሊቃውንት ያስታርቃሉ፣ ሊቃውንት ቢጣሉ መጽሐፍት ያስታርቃሉ። ይሄ ጥንት ባህል ነው። ዛሬ ግን እንደሱ ጠፍቷል። ስለዚህ በምንም ነገር ጽኑአን እንሁን። አሁን በባህለ ሀምሳ አዋጅ ይነገራል። የሚቀጥለው እሁድ ላይ የዳግሚያ ትንሣኤ ላይ ቀንዱ ሰማይ ጠቀስ ለአቱ ምድራበስ ስሙ ሰንድሮስ ስለሚባል በግ
ሀምሳ ጋን ጠላ እንበለ አምቡላ ሀምሳ ጋን ጠጅ ጠላ እንበለ አተላ ሀምሳ ጋን ጠጅ እንበለ አምቡላ ሀምሳ ዳቦ እንበለ ቅርፍት እየተባለ ይነገራል። የአዋጁ መጨረሻ ምንድን ነው? በባለ ሀምሳ ጦም አትዋሉ፣ ብዙም አትብሉ ነው አዋጁ። ክርስቲያን ሁሉ ነገሩ በመጠን እና በመጠን ኑረን ጠንቃቆቹ ነን። እኔ በነገራችሁ ላይ ቅድም እንግዶች መጥተው ነበር፣ አሁን እያወሩኝ ነበር እና ብዙ ጥያቄ ይጠይቁ ነበር። አንደኛው አስተማሪ ነው፣ የመድረክ ሰባኪ ነው እና ያው ትህትና ያለው ነው፣ ይጠይቃል። ብዙ ጊዜ ሰው ሰባኪ ከተባለ በኋላ መጠየቅ ይጨንቀዋል፣ ይጠይቃል። እና እንዲያው አንድ እውነት ልንገርህ፣ ቅዱስ ዳዊት እስመ ቀናይኩ ላዕለ ኃጥአን ሰላሞሙ ርእየ ለአማጽያን ይላል። የአመፀኞችን በሰላም ተዝናንቶ መኖራቸውን አይቼ በኃጥአን ላይ ቀናሁ ይላል። አንዳንዴ በማን እንደምንቀና ታውቃላችሁ? ግድ የለሽ የሆነ ሰው ሳይ እንዴት እንደሚያስቀናኝ። ሰሞኑን እዚህ በኋላ ምንም አልናገርም ብዬ ቃል ገብቼ አላስችለኝ ብሎ ይኸው ትናንት ተነፈስኩኝ። ግድ የለሽ በሆኑ ሰዎች እንዴት እንደምቀና አንዳንድ ጊዜ። የስጋ ቅናት ነው ታዲያ፣ የመንፈስ አይደለም። ያስቀናል። ምንም አይመስል ስርዓት እንዲህ የእግዚአብሔር ስርዓት አንዲት ነጥብ አላት እንዴ? ትንሽ የሚባል እግዚአብሔር ስርዓት አለ? የለም እኮ። ኧረ በወላዲተ አምላክ እኔ ይገርመኛል። ይህን ያነሳሁት እንደው በሌላ ጊዜ የመለስበታል። አሁን ከውጭ እናንተ ጋር ስነጋገርበት በነበረው እንዴ፣ የእግዚአብሔር ምስጢር፣ የእግዚአብሔር ስርዓት ቅዱስ ጳውሎስ ወደው ነው እኛ ከተናገርናችሁ ውጭ ከሰማይ መልአክ መጥቶ እንኳ ቢነግራችሁ የተወገዘ ይሁን ያለ። እንጽና፣ ማንንም አንተች፣ ግን እንጽና፣ እንቁ፣ እንጽና፣ አለት ለመሆን እንሞክር። እቺ መልእክቴ ናት። ከዚያ ውጭ አሁንም መዝሙር ከመዘመራችን በፊት የኋላ ሰዓት ካለን ሃሌሉያ ዘበይንቲ ያለ ቤተክርስቲያንና ስብሐት ለእግዚአብሔርን እናጠናለን። ግን መርቆሬዎስ ሰማዕት ላይ ምህላ ላይ ትንሽ ግራ ስትጋቡ አንዳንዶቻችሁ እያየዋችሁ ነው እና እሷን ነገር ያው እየቆየ ሲሄድ ሌላ ወዝ እያመጣ ሄደ እና ቶሎ መገራት ስላለበት ነው። ብፁዕ አንተ ወሰናይ ለከ ብእሴ እግዚአብሔር። ታች ላይ አንዷ ቦታ ላይ ጉሮሯችሁ ስትወርድ ወደ ሌላ ከእዝል ወዝ ሊወጣ ሲል እያየሁት ነው የተወሰነትን። ብእሴ እግዚአብሔር መርቆሬዎስ ሰማዕት ሰላመ ጸሊ ለርሑቃን ወዳሄና ለቅርባን ሰአል ወጸሊ በይንቲአነ። ሌላውን እንኳ በደንብ ወደ በዘመንኛው አነጋገር ወደ ትራኩ ገብቷቸዋል። ጥሩ ነው። እናችን ብእሴ እግዚአብሔር ምትለውን በደንብ እንድትለማመዷት አደራ ለማለት ነው። መዝሙርን ዘምር። ትናንት የዘመር ነው ምንድን ነበረ? ቀደሰ ወአክበራ። ዛሬ ወምድርን የተገብር ፋሲካ እንላለን። በየቀኑ አንዳንድ የትንሳኤ መዝሙሮች ወምድርን የተገብር ፋሲካ የሚታወቅ ነው። ደግሞ ሰነት ተማሪዎች ያጠፈውም። እሺ፣ በስላሴ በማምላክ በወላዲተ አምላክ እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምር። ላንሳ መሰለ የግዝ የግዝ ሲሆን ላንሳ። ወምድርን የተገብር ፋሲካ ወምድርን ተገብር ፋሲካ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ወምድርን ትገብር ፋሲካ ወምድርን ትገብር ፋሲካ
ስለዝማሬው ወላዲተ አምላክን ለድነት የሰጠ የትንሣኤው ጌታ ቸሩ መድኃኒታችን የከበረ የተመሰገነ ይሁን። ዝማሬ መላእክትን ጣዕመ ዳዊትን ለሁላችን ያሰማን። የምድርኒ ትገብር ፋሲካ ወእንግዲህ ዋዌውን ታግሶ ምድርኒ ትገብር ፋሲካ። ምድርም እኮ ፋሲካን ታደርጋለች። ምድር እኮ ፋሲካን አደረገች። ፋሲካ በተለመደ አተረጓጎም ተድላ ደስታ ቢመስልም ፋሲካ ማለት ማዕዶት ማዕዶት ፋሲካ በሂል ማዕዶት በሂል በከመይቢ ያዕቆብ ዘስሩግ ዛቲ ፋሲካ ቀዳሚት ህግ የሁሉ ማንሻ ማናት ፋሲካ ናት። በኦሪዘ ዘጻት ምዕራፍ 12 ስንመለስበታለን። ግን ወምድርን የተገብር ፋሲካ ምድርም ፋሲካን አደረገች ማለት ተሸጋገረች አለፈች። ምድር ከተረገመችበት መርገሟ አለፈች። አልፋም ተድላ ደስታን አደረገች። እንዴት ብሎ ተሐጽባ በደመ ክርስቶስ በክርስቶስ ደም ታጥባ እንዴት ብሎ በረቀቀ ስልጣኑ አንድም መድኃኔዓለም ተሰቅሎባት ሁለትም ደሙ ነጥቦባት ሶስትም መላእክት በብርሃን ጽዋ ደሙን ተቀብለው ረጭተውባት ኋላ ቢተርፍ መላኩ ራይል ወሶጦ ውስተ አፍላጋት ያለ ብሔረ ኢትዮጵያ እንዲል አመቶ በኢትዮጵያ ወንዞች ላይ ጨምሮታል። የቀረውን በደብረ ወገግ ቀብሮታል ይባላል። ሰውሮታል። በደመ ክርስቶስ ታጥባ ደመ ክርስቶስ ቀድሷታል ምድርን። ነገር ግን ምድር ሲባል በጥሬው መሬትን ብቻ አይደለም። ምድር ምን ይባል? እኛን ምድርን የተገብር ፋሲካ ሰውነቴ ሆይ ፋሲካን አድርጊ። ፋሲካ ለኛ ነው። ፋሲካችን መድኃኒታችን ኢየሱስ ክርስቶስ ከሞት ወደ ሕይወት የተሸጋገረንበት ስለሆነ ማለት ነው። እሱ አለ። ከዚያ ውጪ አጭሯ ነው በዛቲ እናንብብና ወደ ጉዳያችን እንመጣለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወሰሉሱ ለሚያዝያ በዛቲ ለትኮኑ ሰማዕት ክሌቱ ቅዱሳን መነኮሳት አባ ኢያሱ አባ ዮሴፍ አርዴቱ ለአብ ቅዱስ ሜሌዎስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 13 በዚች ቀን ሁለት የከበሩ መነኮሳት አባ ኢያሱ የአባ ሜሌዎስ አርዴት አባ ኢያሱና አባ ዮሴፍ በሰማዕትነት አረፉ። እርሱም አባ ሜሌዎስ በኮራሳን ተራራ በሰማዕትነት ያረፈው ነው። እነሆ መላው ምስክርነታቸው ከመንፈሳዊ አባታቸው ከአባ ሜሌዎስ ጋራ በዚህ ወር በ28ኛው ቀን ተጽፎ አለ። በረከታቸው ከኛ ጋር ትኖር ለዘላለሙ አሜን። ሰላም ለክሙ ኢያሱ ወዮሴፍ ሕሩያን አርዲተ ሜሌዎስ ዘደብረ ኮራሳን ሶበ ኢየሱስ ትብሉ ፈጣሪ ብርሃን ዘቀተሉ ክሙ ውሉደ ንጉሥ አብዳን በውስተ ልቦሙ ዘቦአ ሰይጣን በዛት ወበዛት ይለት ተስካራ ለቅድስት ዲዮኒስ ሰማይት ወዲያቆናዊት ዘሐዋርያት የምዋ። በዚች ምለት ሐዋርያት የሾማት ዲያቆናዊት ሰማይት የሆነች የዲዮኒስ መታሰቢያዋ ነው። በረከቷ ከኛ ጋር ለዘላለሙ ይኑር አሜን። ሰላም እብል ለዲያቆናዊት ዲዮኒስ ለሴምዋ አርዴተ ክርስቶስ በስለተ ዛቲ ቅድስት በስጋ ወነፍስ ወበትን ባሌሁ ለሰማይት መናድ ሊዎስ መንገሌማኑ ያቁመን መሐሪ ንጉሥ ወዛቲ ለትኮነ ተስካሩ ለቅዱስ መናድ ሊዎስ ሰማይቱ ተስካር አባኮላ ቲሞስ ባርባይቱ መነኮሳት። በዚህች ምለት የሰማይቱ የቅዱስ መናድሊዎስ የአባት አኮላቲሞስ የአራት መነኮሳትም መታሰቢያቸው ነው። በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወረቡዕ ለሚያዝያ በዛቲ ዕለት አረፈ አብ ቅዱስ አባ መክሲሞስ ሊቀ ጳጳሳት ዘሀገረ እስክንድሪያ እምኅልቆሙ ለአበው ሊቀነ ጳጳሳት
አሰርቱ ወሐምስቱ እግዚአብሔር አምላካችን ስማቸውን ከጠራናቸው ካልጠራናቸውም ቅዱሳን በረከት ያሳትፈን። ማኢዶት ማኢዶት ቃሉን ደጋግመን ያወቅነው ስለሆነ የተነጋገርንበት ስለሆነ ትርጉም አያሻውም። ማኢዶት መሻገር፣ ፋሲካ አለፈ። ማኢዶት ከአንዱ ወደ አንዱ ማለፍ፣ አደወ ተሻገረ፣ አድዋ ኦድዋ ዞሯት፣ አደው ተሻገሩ። አድዋ ለመባሏ ሁለት አብነት ይጠቀሳል አይደለም? አንደኛው አደው ተሻገሩ ማን ተሳቱ ቅዱሳን፣ ዘጠኙ ቅዱሳን። አንድም ኦድዋ ማን ራሳቸው ዞሯት፣ ኦደ ዞረ ስለሆነ አደወ ተሻገረ፣ አደው በብዙ ቁጥር ተሻገሩ። ማኢዶት መሻገሪያ መሸጋገሪያ። ታዲያች ማኢዶት ምንድናት ቢሉ አንድም እለት ናት። ማኢዶት አንድም እለት ናት፣ ሁለትም መስቀል ነው፣ ሶስተኛም እግዝእትነ ማርያም ናት። መሻገሪያችን አሻጋሪው ማን ነው? እንዴት ዋላችሁ? እንዴት ዋላችሁ? አሻጋሪው ማን ነው? እግዚአብሔር ኢየሱስ ክርስቶስ አይደለም? መሻገሪያ ድልድያችን እግዝእትነ ማርያም ስጋዋን ተዋሂዶ፣ አንድም መሻገሪያ ድልድያችን ቅዱስ መስቀል፣ አንድም ማኢዶት እለቷ የተሸጋገርንባት እለት ማኢዶት መሻገሪያዋ እለት። አያችሁ፣ ያል አንዳንድ ጊዜ እለቱን ያል፣ አንዳንድ ጊዜ የተሻገርንበትን ነገር ያል። አንድም ደመ ክርስቶስ ማኢዶት ነው። በክርስቶስ ደም ተሻገርን። ተሻገርን የሚለን ከምንድን ነው? አበው እነዚህን ይጠቅሳሉ። አንደኛ ከብሉይ ወደ ሐዲስ ማኢዶት፣ ከብሉይ ኪዳን ወደ አዲስ ኪዳን አንድ በሉ፣ ከኦሪት ወደ ወንጌል ሁለት በሉ። ኦሪትን እንተ ዳግም ሕግ ዘባቲ ፍትሐ ቀትል ይላል፣ የገደለ ይሙት ምትል። ወንጌል እሳ አዎ ጠላትህን ውደድ የሚረግን መርቅ ምትል። ስለዚህ መጀመሪያ ማኢዶት ስንል ከብሉይ ወደ ሐዲስ ከኦሪት ወደ ወንጌል ሁለት፣ ሶስተኛ ከጨለማ ወደ ብርሃን ማኢዶት የተሸጋገርንበት፣ አራተኛ ከሞት ወደ ሕይወት፣ አምስተኛ ከኃጢአት ወደ ጽድቅ፣ ስድስተኛ ከዲያብሎስ አሰራር ወደ እግዚአብሔር አሰራር፣ ሰባተኛ ከሲኦል ወደ ገነት ከገሃነመ እሳት ወደ መንግሥተ ሰማያት። ማኢዶት ሲባል ይህን ሊዘ በምን በደመ ክርስቶስ በምን ከስጋ ከድንግል ማርያም በነሳው ስጋ በምን በመስቀሉ በመስቀሉ የማኢዶት ነገር ታሪኩ በዘጸአት ነው የሚጀምረው። ምክንያቱም በከመ ይቤ ያዕቆብ ዘስሩግ ቅዱስ ያሬድ ዛቲ ፋሲካ ቀዳሚት ሕግ ፋሲካ ብሂል ማኢዶት ብሂል። ያዕቆብ ዘስሩግ ሊቁ እንዳለው ፋሲካ የሕግ ሁሉ መጀመሪያ ናት፣ ከአሰሩ ትእዛዛትም ትቀድማለች። ምክንያቱም እስራኤላውያን በግብፅ ባርነት ሳሉ 215 ዘመን በድምሩ ትንቢት የተነገረበትን አክሎ 430 ዘመን የራሄልን እንባ ሰምቶ ሊቀ ነቢያት ቅዱስ ሙሴን ጠርቶ በምድያም ከዮቶር ጋር ከካህኑ ጋር 40 ዘመን አኑሮ በሰማንያ ዘመኑ ሕዝቤን ነፃ አውጣ ብሎ በቅዱሱ ተራራ ተነጋግሮ ልኮት ለእስራኤላውያን እንግዲህ ፈርዖንን እና ሰራዊቱን በዘጠኝ መቅሰፍት በአስረኛ ሞተ በኩር በ11ኛ ስጥመት ነው ያጠፋው። ዘጠኝ መቅሰፍት ሲሄድ ሕግ አይደለም እሱ የእግዚአብሔር የኃይሉ የስልጣኑ የፍትሁ መገለጫ ነው። አስረኛዋ መቅሰፍት ግን ያገኘችውን የምጠርግ በኩር ነው፣ ሞተ በኩር። ስለዚህ እግዚአብሔር በዘጸአት 12 ምን አዘዛቸው? በግአ ፋሲካውን ሰው። በግአ ፋሲካው አለው ምንድን ነው? ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጠጉሩ ያላረረ፣ ያ ማለት በሌላ አነጋገር ነውር የሌለበት ይሁን። በግአ ፋሲካው ነውር የሌለበት እሱን ሰው። በጣም ዝርዝር ስርዓት አለው ብታዩት ምስጢሩ
ረቀቅ ያለ ነው። ያ በጋ አፋሲካው መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስ ወንጌላዊ በዮሐንስ ወንጌል ምዕራፍ 19 ላይ የሁለቱን ጭንጭናቸውን ሰበሯቸው። ጌታችን ግን አስቀድሞ በገዛ ስልጣን ነፍሱን ከስጋው ስለለየ ለምን ቢሉ አጽሞ ኢትስብሩ እምኔሁ የሚል አለን። አጽሞ ኢትስብሩ የተባለ በጋ አፋሲካውን የክርስቶስ ምሳሴ ነው። አጥንቱን አትስበሩ የተባለ እዚያ ነው። ረቀቃለ ምስጢር ነው ያለው በጣም ይሄ ዘጸአት 12 ላይ እና መቃኑን ጉበኑን በሩ ላይ ቅቡ ያን እያየ መልአከ ሞት ያልፋል ያልፋል። ፋሲካ ማለት ያ ነው። ሞት በሁለት ምክንያት ነው ፋሲካ የተባለ። አንደኛ ሞተ በኩር የእስራኤልን ቤት አለፈ፣ እስራኤልን አለፈ። ሞተ በኩር ሳያገኛቸው ቀሩ፣ ሞት አለፋቸው። ሁለትም የእነሱ ማዕዶት ከግብፅ ወደ እስራኤል መሄድ ነው፣ ወደ ምድረ ርስት ወደ አባቶቻቸው ወደ አብርሃም ወደ ይስሐቅ ወደ ያዕቆብ ርስት ወደ ከነአን መሄዳቸው። ሲሄዱ ደግሞ ምንን ተሻግረው ነው የሄዱት? ባሕረ ኤርትራን። ባሕረ ኤርትራ የሲኦል ምሳሌ ናት ተሻግረው እና ማዕዶት ሲባል ከዚያ ነው ያለ። እኔ በነገራችሁ ላይ ኦሪት ዘጸአት ምዕራፍ 12 ላይ ያለው ስለ ስጋው ደግሞ ስለ መድኃኒታችን የማዳን ስራ ያለው ከሁሉ ከሁሉ የሚያስገርመኝ መስዋዕቱን ጥሬውን ቅቅሉን አትብሉ ጥብሱን ብሉ ተብሏል። ከዚያ አታሳድሩት ተብለዋል። እሱ ብቻ ሳይሆን የተረፈውን በምን አቃጥሉት? በእሳት። እኔ ሁለቱም ብቻ ልነግራችኋል። አንደኛ ጥሬውን አትብሎ አለ። ለምን ጥሬውን አትብሎ አለ ቢሉ ለጊዜው የዛው ብሉይ ኪዳናዊ ምስጢር አለው። በአዲስ ኪዳን ግን እንደምታውቁት እስመ ነፍስ ተሐድር በደም እንዲል መጽሐፍ፣ ያው ጥሬ ስጋ ይበላ ምታ ነገስትም ስለተማራችሁ እናንተ፣ ጥሬ ስጋ በውስጡ ደም አለው። ደማዊት ነፍስ በደም ነው የምታድረው። ጥሬ ስጋ ነው እሳት ካልነካው በቀር እና በአዲስ ኪዳን ሲተረጉም ጥሬ ስጋ መብላት ማለት እሳት ሲነካው ሲጠበስ እሳትና ስጋ ተገናኘ፣ መለኮትና ትስብእት ተዋሃደ ማለት ነው። ጥሬው ለብቻው ግን ስጋ ማለት ሩቅ ብእሲ ጴንጤ እንደሚለው ማለት ነው። አማላጅ ፍጡር ሁለቱ ስብሐት እንደማለት ነው ይቆጠራል። ጥሬ ስጋ እስከዚህ ድረስ ይከፋል። ግን የኛ ሰገር ሰው ምን ይለዋል? ጮመ ቁርጥ እያለ አሁን ፋሲካ መጣ አይደል? በቃ ዝም ብለህ እየዘለዘልክ መስማት የተሳነው አንድ ጓደኛ ነበረኝ። ድሮ ኩበት ለቀማ ልጆች እያለን ስንሄድ በቃ በዓል ሲደርስ እንደዚህ ነው የሚለኝ። ያው በሱ ዝልዝሉን በቃ ልትበላው ነው ማለት ነው። ኧረ እኔ የለሁበትም። እኔ በህይወቴ ደጋግሜ ተናግሬያለሁ፣ ጥሬ ስጋ እንደሚበላ ሰው ምፈራው የለኝም። ቀን ቢከፋ እንደሚበለኝ ያውቃለሁ። የእውነቴን በለመደው እኮ ጥሬ ስጋ የሚበላ ሰው አላምንም እኔ ወትሮውን። ለነገሩ ጥሬ ስጋ ባትበሉም አብሬያቸው አላደርም ሰው ጋር እንደው እዚያው ማድሮ ካልሆነ በቀር ከባድ ነው። በዚህ ዘመን አስቸጋሪ ነው። በተለይ ጥሬ ስጋ የሚበላ ሰው ጋር አትደሩ አብራችሁ፣ ጥሩ አይደለም። በእንቅልፍ ልቡስ የእውነቴን እናንተ እኮ እዚህ ራሱ እኩሌታችሁ አውቃለሁ። ፍትሐ ነገሥት ጥሬ ስጋ አትብሉ ተብሎ ተምራችሁ ጀርባ ተደብቃችሁ ትበሉ ነበር የተወሰናችሁት፣ ሰምቻለሁ። መቼም ወሬ አይደበቅም። ይህ አንድ ይገርመኛል። ሁለተኛ በእሳት አቃጥሉት አላቸው። ብዙ ነው ምስጢሩ፣ ግን አንዱን ልንገራችሁ። ምነዋ በእሳት አቃጥሉት አለ ቢሉ እሳት የመንፈስ ቅዱስ ምሳሌ ነው። ምስጢር እንመረምራለን ባላችሁ ጊዜ መርምሩ፣ መርምሩና አቅማችሁ በላይ የሆነውን ለማን ተውት? ለመንፈስ ቅዱስ ተውት። ለሁሉ ጥያቄ እኮ መልስ አለው። ግን ያንተ ጭንቅላት ለመልሱ ያልተገባ ሊሆን ይችላል። ለዛ ነው አባቶቻችን ይህን ስላስተማሩን። አሁን ብዙዎቻችሁ መቼም እንጃኔ በዚህ ዘመን ሳስበው ትውልዱ የጥያቄ ፋብሪካ ነው አይደል? ልቤ ፍስስ ነው የሚል በጥያቄ ዝም እየሳስበው፣ ሁሉ ሰው መጥቶ ጥያቄ ነው የሚጠይቅ። እኔ ራሴ ጥያቄ የሌለኝ ይመስላችኋል? እኔም ብዙ ጥያቄ አለ፣ ግን የእኔ ጭንቅላት ለመረዳት ገና ስለሆነ እግዚአብሔር በጊዜው ይግለጠው ብለን ምንተወ ብዙ ጥያቄ እኮ አለ። ያ መሆኑ የምታውቁት ለምንድን ነው? ከአምስት ዓመት በፊት ጭንቅላት የፈጠረውን ጥያቄ ከብዙ ዓመት በኋላ እግዚአብሔር በአንዱ ሊቅ አድሮ ወይ በአንዱ መጽሐፍ አድሮ ይነግራቸዋል። ያኔ ስምም ሆኖ በቃ ምን ልበላችሁ፣ ምንድን ነው ሰይፍ ከሰገባው ሲገባ ሰይፍ ውስጡ ያለ አይመስልም አይደል? በቃ ልክክ ይላል ሄዶ በጊዜው ሲሆን፣ አለ ጊዜው ግን ሺህ ጊዜ ቢያስረዱ አይገባም። ሰውነት ያለ መቀበል ዝግጁ የሚሆንበት ጊዜ አለ። እና ያ ነገር ያስደንቀኛል። እንደው በጋ ፋሲካን ሳስብ እሱን አስባለሁ። እና ማዕዶት ስንል እንደዚያ ነው የተሸጋገርንበት። ግን ጥያቄው ምንድን ነው? አሁን ጥያቄው መድኃኒታችን አሸጋግሮናል። በትክክል ግን አሁን በተሸጋገረ ሰብእና ነው ወይ ያለ ነው? አሁን እኛ በትክክል በማዕዶት ላይ ነን? አሁን እኛ
በአዲስ ኪዳን ያለ ነው ግን የፈረንጆቹ ባርባሪክ የሚሉት ነገር አለ። እንደዚህ አይነት አኗኗር እኮ የምንኖሩ አውሪያዊ የሆነ ነገር። እስቲ እንደው በሞቴ ቅድም አለን አይደል ከብሉይ ወደ ሐዲስ ብለናል። ብዙዎቻችን አኗኗራችን ብሉያዊ ነው። ያውም ብሉያዊ ስላችሁ የነ ፈርዖን አይነት ማለት ነው እንጂ የነ ቅዱስ ሙሴና አብርሃም አይነት አይደለም። ከጨለማ ወደ ብርሃን ክርስቶስ አሸጋግሮናል። እኛ ግን አሁንም ያለነው የት ነው? ጨለማ ውስጥ ነው ያለነው። በሞት ጥላ ስር ነው ያለነው። ትናንት ተነጋግረን የለ ጌታ ዲያብሎስን አሰረው፣ እኛ ፈታ ነው። ጌታ ኃጢአትን ረግሞ አቅመቢስ አደረጋት፣ እኛ ግን በእኛ ላይ ያነገስናት ዳግም። ተሸጋግረናል ወይ ነው ጥያቄ። የተሸጋገረ መሆኑ የሚታወቀው የሐዲስ ኪዳን ስርዓትን ሲጠብቅ ነው። ለምሳሌ ከኦሪት ወደ ወንጌል ተሸጋግረናል። ኦሪት ጠላትህን ጥላ ወዳጅህን ውደድ ትላለች። አባቶቻችን ይላሉ ሰው ወዳጁን ይወዳል፣ ክርስቲያን ጠላቱን ይወዳል፣ ሰይጣን ወዳጁን ይጠላል ይላሉ። ደህና ዋላችሁ? ገብቷችኋል? አይመስለኝም። ይደገም ይደገም ስለት ትሉ ሰው ወዳጁን ይወዳል። በቃ ሰው በው ስለሆነ የሚወደው ይወዳል። ክርስቲያን ጠላቱን ይወዳል፣ ሰይጣን ወዳጁን ይጠላል። አሁን ከየትኛውን ያለን ይመስላችኋል? እኛ ደህና ዋላችሁ? ብዙዎቻችን ከሰይጣኑ እንዳለን በቀጥታ ማስረጃ ልንገራችሁ። ወዳጅ ማለት መጽሐፍ ነው። ወዳጅ ማለት ገሳጭ ነው። በእውነት አጠፋችሁ ብሎ የሚቆጣን እንወዳለን? እንዴት ዋላችሁ? አጠፋችሁ ብሎ የሚገስጽ እንወዳለን? አንወድም። ያህል ሰይጣናዊነት ማለት የሚወዱንን የምንጠላ ሆነን አሉ እኮ። ስለዚህ አሁንም እኮ ገና በኦሪቱ አረ ከኦሪቱም የለን ገና እንድናስተውል። እንዲሁ ማዕዶት ሲባል ዝም ብሎ ብቻ ዝም ብሎ እለቱ እንደዚህ ነው። ነገ አሁን ቶማስ አብርሃም ነው። ቶማስንም አብርሃምንም ነገ እናስባለን በትንሳኤው ከነ ምክንያቱ። ረቡዕ አላዛርም፣ ሐሙስ አዳሙ ሔዋን፣ አርብ ቅዱሳት አንስት ነፍሳተ ብሉይ ሁለቱን ቤተ ክርስቲያን ይቅርታ፣ ቤተ ክርስቲያንና ነፍሳተ ብሉይ፣ ቅዳሜ ቅዱሳት አንስት፣ እሁድ ዳግም ትንሣኤ እናከብራለን። እያንዳንዱ እኮ ምክንያት አለ። ቤተ ክርስቲያን ይህን ሁሉ ምስጢር የሰራችሁ ለቁመ ታሪክ እንድተርክ አይደለም፣ ጉዳይ ስላለው እና በማስተዋል ልንይዘው ልናስተውለው ይገባል። ማዕዶት ስንል እንደዚህ እንደዚህ አይነት ነገሮችንም ለማሰብ ለማስታወስ ነው። ከዚህ በላይ ሰዓት መውሰድ ያው በየቀኑ ለሚሰጥ ትምህርት ማስረዘም ጥሩ አይሆንም። ተናጋሪውም እንዳይደክመው ሰማዩም እንዳይሰለች። እርግጥ እግዚአብሔር ቃል በእውነት መንፈሰ እግዚአብሔር ላደረባት ሰውነት አትሰለችም። ግን ቢሆንም መቼም አጠር ማድረጉ አይከፋም እና ማዕዶትን በዚህ እንዝጋ። በተረፈው ምናልባት ትናንት እንዳልኳችሁ ዛሬ የታሬ እነ ሙስናህን ጠበቅ እንድናደርግ ብያችሁ ነበረ። አባታችን ቅዱስ ኤርሚያስ ስም ሲወጣ ነቢየ ብካይ ነቢየ ሰቆቃው ይሉታል ኤርሚያስ። በዘመነኛ ሰባኪ አነጋገር አልቃሻው ነቢይ ግን አይባልም። ባለ እንባው ባለ ወዮታው ነቢይ ይባላል። ሰብአ ዘመን አልቅሷል። ሰብአ ዓመት ለማን? ለወገኖቹ። አለበደሉ ሲገስጻቸው እነ ሴዴቅያስ ይሄ ሟርተኛ ትንቢት እንኳ ጽፎ ቢስጣቸው ዳዊት ተናግሮ የለም ዋህጥዋ ውሉደ ለነፍስየ በእንደኛ መቀስ እንደምንለው ብጥስጥስ አድርገው ጥለውታል። ከእግዚአብሔር አግኝቶ የተናገረውን እንኳ ማለት ነው። እንዲሁ የሰው ስለኛ በጎ ነገር አይናገርም ይሏቸዋል። ምክንያቱም ገሳጭን ማን ይወዳል? እውነትን ማን ይወዳል? እውነት በጣም መራራ ናት እኮ፣ ለማንኛችንም እኮ መራራ ናት። መክሯቸው ዝክራቸው እኛ ምንድን ነው የምንል? እንኳን እንደ ቅዱስ ኤርሚያስ በእንባ ዛሬ የምናስበው ቅዱስ ኤርሚያስን ምንድን ነው? ሴዴቅያስ የት ጣለው? መጸዳጃ ጉድጓድ ውስጥ ነው የጣለው ከነ ህይወቱ። ቅዱስ ሚካኤል መጥቶ በአቤሜሌክ በኢትዮጵያ አቤሜሌክ አድሮ እስኪያስወጣው ድረስ መጸዳጃ ቤት ውስጥ ነው የጣለው። ያን ያህል አሰቃይተውት ናቡከደነጾር መጥቶ ሊያጠፋት ሲል ምንድን ነው የሚባል? እኛ የመከርነው ሰው ይበለው ስነግሮ አልሰማም ነው የሚባል? አላለም። አንጀቱ ቅጥል እስኪል ድረስ ያለቀሰ ከከተማ ወጥቶ እርር እስኪል ድረስ ማለት ነው። ምን ያድርግ?
ኢየሩሳሌምን ምን ያደርጋት? ቤተ መቅደስን የት ይጣላት? ኢየሩሳሌም ምድረ በዳ ሆነች። ግን ቃሉን የሰሙ እንባቆም፣ ቃሉን የሰሙ ባሮክ አቤሜሌክ ተረፉ። ኢታሬና አሉ አላዩም ጥፋቷል። ኢታሬነ ሲባል ለምሳሌ አሁን የኢትዮጵያን ጥፋት አናሳየ እንላለን አይደል? መድኃኒቱ ምን ይመስላችኋል? እንዴት አድርጎ ብዙ አይነት ነው። ለምሳሌ ቅዱስ እንባቆምን በረቂቅ ስልጣኑ ወደ ፍልስጤም ወስዶ አተረፈው። ቅዱስ ባሮክን መቃብር አበው ጠብቃለሁ። አቤሜሌክን የቆጽለ በለስ ቆርጣ አምጣ ብሎ ላከው። ቆጽለ በለስ ሲቆርጥ ቀትር ነበርና ጥቂት ልረፍ ብሎ ከጥላዋ ስር ድንጋይ ተንተርሶ አረፍ አለ። በስንት ዓመቱ ነቃ? በ66 ዓመቱ። እና ሲነቃ ጥቂት ሰዓት እልፍ አድርጓል። ከ66 ዓመት በኋላ ከተኛባት ሰዓት ጥቂት እልፍ ብላለች። እና ቢነቃ እንቅልፍ አልጠገበም ነበር። እና ራሱን ትንሽ አመመው። አይ ጥቂት በተኛው በወደድኩ ነበር፣ ግን መምሬ ኤርሚያስ ያዝንብኛል ብለዋል። እንግዲህ ሰው 66 ዓመት ደግሞ እኮ የሚያስገርመው ነገር ድንጋይ ተንተርሶ ኋላ እልፍ ብሎ ሲሄድ ኢየሩሳሌም አይ ባድማ ሆናለች፣ ቋያ በቅሎባታል። ግራ ገቡ። አይ እንቅልፍ አልጠገብኩምና ዛሬስ መንገዱ ጠፋኝ አለ። እንደው በእውነት የእንቅልፍ ነገር ሲነሳ እዚህ መምህር ነበሩ፣ እዚህ የብሉያት ጉባኤ ትርጓሜ መምህር የነበሩት ኤንታ ቴዎድሮስ ከቤታቸው ዘግቶ መጽሐፍ ይመለከታሉ። ቀነሽ ሌሊት ነሽ እና ሰው እንቅልፍ ነው የሚመስለው፣ እሳቸው መጽሐፍ ነው እና አላ እንዲ እሱ አሁን የጉባኤ መምህር አራት አይና ሊቅኖት እንዲሆን እንቅልፍ ምን ያደርግልታል ብሏቸዋል። አላ አንተ ደንቆሮ መች ተምረ መጽሐፍ ዳዊትን አንብቦ ይሁ ወሙን ዋመለ ፍቁራን ይሁ ይላል እኮ ለወዳጆቹ ምን ይሰጣቸዋል? እንቅልፍ። ዳዊት አለ እንደዚያ ያለ? አዎ ለነ አቤሜሌክ እንቅልፍ ሰጥቷል፣ ለሰባቱ ደቂቅ እንቅልፍ ሰጥቷል። አንዳንድ ጊዜ ለእኛም ይሰጣል። በነገራችሁ ላይ እንቅልፍ እኮ እግዚአብሔር ጸጋ ነው። አንዳንድ ጊዜ ሲበዛም የሰይጣን መጫወቻ ነው። ጸራሞ ደራሞ የሚባሉ አሉ አይደል? እንቅልፍን የሚያጣፍጡ በደንብ አድርገው በተለይ 6 ሰዓት ላይ 9 ሰዓት ላይ 11 ሰዓት ላይ አቤት! በዛ ሰዓት እንቅልፍ በጣም የሚጣፍጣችሁ እነሱ ስላሉ ነው። በዙሪያው አወኩብ ወይም በዚህ ዘመን በያራዳ አማርኛ ነቃውብ ብላችሁ አማት በመነሳት ነው። በዚያ ሰዓት ከተነሳ ደግሞ መላክ እግዚአብሔር ይጠብቃል። እና አንዳንድ ጊዜ እንቅልፍ ጸጋ ነው አለ እኮ እንቅልፍ ያጣ ሰዎች። በነገራችሁ ላይ እንቅልፍ እኮ የእግዚአብሔር ስጦታ ነው። ደግሞ አትተኙ ጨርሶ እኮ የለም። በገድል አባ ጋርጊ ላይ አባ ጋርጊ 14 ዓመት ሳይተኛ ቀረ። 14 ዓመት ሙሉ አይተኛ፣ አይቀመጥ፣ አይበላ። በገድል መላክ እግዚአብሔር መጣ ጋርጊ አለው አቤት፣ ተጸመድ በገድል ማእከልህ ከመይር ከምስጋከ በመጠን አድርገው ተጋድል ሆናለሁ። መካከለኛ ሆነ ተጋድላለሁ። መካከለኛ ማለት ምን ማለት ነው? በቀን አንድ ማዕድ ብላ ከሶስት እስከ ስድስት ሰዓት ተኛ። እቺ የመነኮስ ስርዓት ናት። አንድ መነኮስ ከምሽት 3 ሰዓት ከምሽት 6 ሰዓት ነው፣ እዛ በላይ አይተኛም። መነኩሴ መሆን የሚያምረው ካለ ይኸው ነው ስርዓቱ። አሊ አርፈ በጥቁር ራስነት ተቀመጠ። ምክንያቱም በደንብ መተኛት ከፈለግ ምዕመን መሆን በቃ ስራ ትሰራለት እንዴት እንደሚተኛ። እንቅልፍ እኮ ተገቢ ነገር ያስፈልጋል እንዴ። እግዚአብሔር ጨለማን የፈጠረ እንድንተኛበት እኮ ነው፣ እንድናርፍበት እኮ ነው። ግን እንቅልፍ ገደብ ያስፈልገዋል። ሲበዛ ደዌ ነው የሚሆን፣ ይከብዳል። እና ሰሞኑን የሚገርማችሁ ነገር እንዲያው ከአንዳንድ መልእክት ነበርና አንዱን ዲያቆን በጠዋት 2:40 ስደውልለት አያነሳም። ትንሽ ቆይቶ ደውልልኝና ምን ሆነ ማታነሳ ብዬ ስለው ይቅርታ ተኝቼ የት አድረ? እኔ ደግሞ ሰዓታት ቆሞ አድሮ አረ ቤቴ ነኝ። እና አሁን ገና እየተነሳ የህማማት እኮ ነው፣ የህማማት ሰኞ ተኝታ አድረው ምንም ሳትጸልያው ማታ ምን ሆነ ስለው ፊልም እያየው። ምን የምን ፊልም? ይህ አማርኛ ነው ምናምን በል ከዛሬ ጀምረህ ሌሊት ተነስተህ ከስድስት ሰዓት ጀምረህ 150 ዳዊት ባትደግም ውርድ ከራሴ ነው። ይህን ያርግህን ይጨምርብህ ብዬ አልረግምም፣ ግን ግዴታ ነው ነግሬሃለሁ። እግዚአብሔር ይስጠው። 150 ዳዊት እያደረሰ ነቅሶ አሁን ልጆች እየነገሩኝ እንዲ በጣም ጥሩ እንዲ በቃ ደህና ጥሩ እስቲ ያጽናለት እንደው
መቶ ሀምሳ ዳዊት አንዳንድ ቀን ሞክሩ። መቶ ሀምሳ ዳዊት በሚቀጥለው ዓመት እንሞክረዋለን። እስቲ እግዚአብሔር ቢፈቅድ መቶ ሀምሳ ዳዊት ጥሩ ነው። ሌሊት ተነስታችሁ እንደና አባብሶ እንደ ሌሎቹ አበው መላችሁ በመንፈስ ከስድስት ሰዓት ጀምሮ ደግሞ አንዳንድ ጊዜ እንደት ነገር ሲነገር ተናጋሪው የሚያደርገው እንዳይመስላችሁ። አሁን አንዳንድ ጅላ ጅላ ያለ እንዲ እንደዛ እንዳይመስላችሁ። ብናደርግ ነው ያልኩ፣ ብታደርጉ አላልኩ። በቃ እዚያ በኋላ ጥፍጥናውን የምታውቁት ኋላ እየለመድ ነው ስንሄድ ነው ዳዊት መድገም እና እንቅልፍ አንዳንድ ጊዜ እግዚአብሔር ስጦታ ነው፣ ግን ሰላይ ሰናት መጫወቻ ያደርገዋል። እና አቤሜሌክ እንደዚህ አሉ አመለጠ። እልፍ ሆኖ ሲሄድ ግራ ገባው። ቤት ሄድ መንገድ የሚባል ነገር የለ፣ መንገድ ሁሉ ጠፏል። 66 ዓመት መንገድ እንዴት ብሎ ይቀመጣል? አስፋልት የለ የዛ ዘመን። ኋላ መልአኩ መልአክ እግዚአብሔር ተራራ ላይ ሆኖ ይታየዋል፣ ሽማግሌ መስሎ ተገናኘውና መምህር ኤርምያስ፣ ወንድሜ ባሮክ፣ ወገኖች እስራኤል የት ሂደው ነው? መንገዱስ ምን ነው? አንተ ወዴት መጥተሃል? ደግሞ እስራኤል በተማረኩ በስሳ ስድስት ዘመን ደግሞ የምን ኤርምያስ የምን እስራኤል አመታብኝ ብሎ ይላል። አንተ ኦሪት አክብር ገጸ አረጋዊ ትላለች፣ ሽማግሌውን አክብሮ ትላለች እንጂ ጀውጃዋ ሽማግሌ ብዬ በሰደብኩ ነበረ ብለዋል። ኋላ ሲነጋገሩ አይ ስማኝ እንጂ አለው። ያን ጊዜ ኤርምያስ መምህር ሲልክ ዘመኑ ምን ነበር አለው። መቼም በለስ የሚያፈራበት ጊዜ አለው አይደል? እና አሁን ዘመኑ ምንድን ነው ሲለው፣ ለካ ዘመኑ ተለውጧል። 66 ዓመት ተኝቶ ሲነቃ እሱ ሰዓት ማሳለፉን ያየ፣ ግን ዘመኑ ራሱ ተለውጧል። በጣም ቅራቅ እግዚአብሔር በኪነ ጥበቡ ሰውሮ ነው እንጂ ብሎ ወስዶ ከባሮክ ጋር አገናኘው። ተቃቅፎ ተላቀሱ። ያችን በለስ ለንስር አሞራ ባቢሎን ልከዋታል። ኤርምያስ ተቀብለው እዚያ በኋላ ብዙ ሰፊ ታሪክ አለው እና የኢየሩሳሌምን ኢየሩሳሌማችን ኢትዮጵያችን ኢየሩሳሌማችን ቤተክርስቲያን ናት፣ አሁንም ጥፋቷን አታሳየን እያልን መጸለይ ይገባናል። ዛሬ ባሮክ አቤሜሌክን፣ ዛሬ ቅዱስ ኤርምያስን ስናስብ ትልቁ ጸሎታችን ይሄ ነው። እግዚአብሔር አምላካችን የሀገራችን የቤተክርስቲያንን መከራ ጥፋት አያሳየን። እንደገና ዛሬ አባ ሳሙኤል ዘቆየጻ ኢትዮጵያ ውስጥ ታላላቅ ሳሙኤሎች የሚባሉ ሳሙኤል ዘዋልድባሉ፣ ሳሙኤል ዘጣሬጣ፣ ሳሙኤል ዘቆየጻ፣ ሳሙኤል ዘግሺ፣ ሳሙኤል ዘሃሌሉያ፣ ሳሙኤል ዘሃዘሎ፣ ሌሎቹ ሳሙኤሎች አሉ። ሳሙኤል ዘደብረ ወገግ አሉ። ከእነዚህ አንዱ ዘቆየጻ ታላቁ ጻድቅ ዓመታዊ ረፍት በዓላቸው ነው። ሰማዕት ወኤጲስቆጶስ ለእስክንድሮስም አለ። እነዚህን ይመስላሉ በዓላቱ። እንግዲህ ምናልባት መጨረሻ ላይ ዛሬ ቅዱስ ሚካኤል መቼም ከዣንተከል ዋርካ በታች ላለ ሁሉ አባት ነው። ለሁሉም አባት ሳለ እንግዲህ መቼም እዚህ አካባቢ ሚካኤል መቼም ለቅዱስ ሚካኤል ምንም የሰራለት ባይኖርም መቼም ወደዋለሁ ይላል ሁሉ። ብዙዎቻችን ከሚያስገርመኝ ነገር አንዱ እናቴን ስወዳት ይላል ሁሉ ሰው። ውሸታም ሁላ መች አሁን እናቱ የሚወዳለ አትዋሽ። ጥቅመኛ ነህ። እናቴን ወዳታለሁ የምትል ስላደረገችልህ ነው። የምታደርገውን ነገር ብታቆም አትወዳትም፣ እናውቀዋለን። አባትም ወላጅ ነው፣ እናትም ወላጅ ናት አይደል? ለምን እናት እናስበልጣለን? የበለጠ ጥቅም ስለሰጠች አይደል? ይሄ ጥቅመኝነት አይደለም? እወዳታለሁ ካልክ አንተ አድርግህላት ነው መውደድህን መግለጥ ያለ። የእሷ ማድረግ የሚያሳየው የእሷን መውደድ ነው። እሷ አንተን መውደዷን ነው እንጂ አንተ እሷን መውደዷን አያሳይም። እናቴን ወዳታለሁ ብዬ አንድም ቀን ተናግሬ አላቅም። ምክንያቱም ምንም አድርጌላት ስለማላቅ። እግዝእትነ ማርያምን ወዳታለሁ አልልም። ለምን? ምንም አድርጌላት ስለማላውቅ። እንደ ሁለቱም ግን እንደሚወዱኝ አብዝታ እመቤታችን፣ ቀጥሎም እናቴ እንደሚወዱኝ አውቃለሁ። ከዛ ውጭ ግን ሌላ የሚወድ አላቅም እንጂ። እናንተንም እግዚአብሔር ይማራችሁ። ደህና ዋላችሁ። እርስ በርስ ትዋደዳላችሁ። ዝም እኔን ትወዱኛላችሁ። ዝም እግዚአብሔር አምላክ ፍቅሩን ይስጠን፣ ፍቅሩን ይስጠን። እናንተ ከምትወዱኝስ እኔ በወዳችሁ በበለጠ ነበረ። በበለጠ ማለት ለእኔ ጥቅሜ እሱ ነው። መወደድ አያጸድቅም። የሚያጸድቅ ማን ነው? መውደድ ነው። መመጾት አያጸድቅም፣ መመጾት ነው። መቀበል አያጸድቅም፣ መስጠት ነው። እችን አደራለ ማለት ነው። የቅዱስ ሚካኤል አንዲት ወረብ ጣል አድርገን ዛቅረብኩ ብለን እንጨርሳለን ማለት ነው። የዛሬ ማዕዶት ጉዳያችንን። እሺ፣ ወረብ ቅዱስ ሚካኤል ተወከፍ ጸሎተነ ልል ነበር አላጠናችሁትም? ከመማዛ ሰናይም የቅዱስ ሚካኤል ብዙ አይደል? ወረብ ያለ ሚካኤል ሊቀ
ይታወቃል። እሺ፣ በስላሴ ወላዲተ አምላክ በቅዱስ ሚካኤል እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምር። አንሱት የእናንተ ስለሆነ ዛቅረብኩ ማህሌተ አዘኪሬ አይላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከብ ዘንዴቴ መጽሐፈ እንተረሰከ እግዚኦ ጸሪቀ መብለቱ ኩፈ ምላ በኦ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማይታቱ ጻድቃኑ መላእክት ጓን ደናግል አድዮ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልቅ ምኑስ ሕፃን ለተጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዝ ትርጉሙ በልሳን ሀዲስ ወለዘ ሰማ ቃሉ በእዝነ መንፈስ በጸሎተሙ ማርያም አረግተ ኩሉም በአይስ ህቡረይ መሐረነ ኢየሱስ ክርስቶስ ህቡረይ መሐረነ ኢየሱስ ክርስቶስ ህቡረይ መሐረነ ኢየሱስ ክርስቶስ ወይ ፈኑ ለነ ጸጋ መንፈስ ቅዱስ እሚዜ እስከ ላለም እስከ ዳግም ልደት አሜን። ዘር አምላካችን ብርሃነ ትንሣኤውን ይግለጽልን። ከመቤታችን ጣዕሟን ፍቅሯን በረከቷን እንዲያሳድርብን የቅዱሳንን ክብራቸው እንዲያድለን በኃይለ መስቀሉ እንዲጠብቀን በግፍ በመከራ በህማም በጭንቅ ያሉ ወገኖቻችን ሁሉ እንዲታደግልን የቤተ ክርስቲያንን ስርዓቷን ምስጢሯን እንዲጠብቅልን ሰላሙን ምህረቱን እንዲሰጠን ከዚህ ሰዓት ከዚህ ዕለት እንዳደረሰን ከርስቱ ከመንግሥተ ሰማያት በምህረት በሰላም እንዲያደርሰን እግዚአብሔርን አቡነ ዘበሰማያት ብለን እንጥራ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላድነነ እምኩሉ እኩይ እስመ ዚአከ የይእቲ መንግሥት ኃይል ወስብሐት በሰላም ቅዱስ ገብርኤል መልአክ ወእግዝእትየ ማርያም ሰላም ልጅ ድንግል በሊናኪ ወድንግል በስጋኪ እግዚአብሔር ጸባኦስ ሰላም ልጅ ቡርክት አንቲ ማነስ ተቡሩክ ፍሬ ከርስኪ ተፈሴ ፍሴት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልይ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። አብርሃም ዝክሪ አንተ ነው ነገ ሰምተሃል? ዝክሪ አንተ ነው ነገ አባታችን አብርሃም መታሰቢያው ነው። ስም ተሸክሞ እንቅልፍ የለም። አላዛር የሚባል ሰው አለ ወይ? ማርያም
ማረታ የሚባል እንዲዘከር ብዬ ነው። እሺ ምን ቸግሮ አላዛርን ዘክር። ሐሙስ አዳም የሚባል ሰው አለ የለም? እሺ ስለ ሔዋን ሰው ይዘክሩ። ሐሙስ አርብ የለም የለም። እናንተ ቅዳሜን ነው የምትዘክሩ ሁላችሁ አንድ ላይ? እንደው ግን ሁላችሁ ቅዳሜን አንድ ላይ ትዘክራላችሁ። ማን ነው አንተ ጎረምሳው ረጅሙ? አዳምን ዘክር። አርብ ቅድስት ቤተ ክርስቲያንን ማን ነው አንተ ጎረምሳው ዘክር? ቅዳሜ ቅዱሳት አንስት የሁላችሁ ነው። ዳግሚያ ትንሣኤ ጉባኤ ላይ ነው የምኖረው። ቀሪዎቻችሁ አዋጣችሁ ቢሆን ዘክሩ ዳግሚያ ትንሣኤ። እነዚህ ያው ዝክር ሲባል ያው ጥቂት ነገር እንደዚች በረከት ማምጣት ነው። ቀምሰን በረከት እንድናገኝ ስንዘክር ያው ክብር ስለምናገኝ ማለት ነው። በተረፈው ነገ በሰላም በምሕረት እንዲያገናኘን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አሜን። ዝክሩን ያው እየቀመሳችሁ ሄዱ።